እግዚአብሔር ተመሰገነ ይሁን። እግዚአብሔር ያረጋልኝ ብዙ ነገር ነው። በጣም ድንቅ ነገር ነው ለኔ ላይ የሰራው። እኔ እዚህ መጣው የዛሬ አመት ይሆናል። ቀኑን እንኳን ባላስታውስ አመት ነው። የእግዚአብሔር ሰው ይጎበኛል ብሎ ጥሪ የተደረገ ግን እግዚአብሔር እኔን ጎበኘኝ። እግዚአብሔር እኔን ጎበኘኝ። በቀለ አንድ ወፈን ያለው ሰው ናውጣ ምናን ሲባል ወጣው። እዚህ ጋር ተቀምጨ ነበር። ወፈኑ አንተ ነው? አዎ። ብዙ ድግምት ተደርጎብሃል አሉኝ። እግዚአብሔር አምላክ በቀይ በቀለ ማን ነው? እኔ ነኝ። በቀለ አንተ ነህ? በቀለ መክነክቱ ወይፈን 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 የራስ ወይፈን። አዎ ወይ። እግዚአብሔር ዛሬ አንተ ልፈታ ነው እግዚአብሔር ፍታ ብሎኛል አሉኝና ነብይ ፈቱኝ። እኔ ከዛን ቀን ጀምሬ ተፈታው። ብዙ ገዘብት ይዛለ ያሉኝ። አንተ ባለጠጋ ነው የምትሆነው። ግን የሚገርመው ነገር አንተ ላይ ድግምት ተሰርቷል። ከብቶች እንዲሞቱ ባዶጅን እንድትቀር የተደረገ ድግምት አለ። የእግዚአብሔር መንፈስ በቀለን አሁን ፍተዋለኝ። አሜን። ብዙ ገዘብም ያዝኩ። ወዳው ብዙ ገዘብ አገኘው። ብዙ ቤት ሰራው። ከዛን ወዲህ ከአመት ወደዚህ ማለት ነው። አይ ፕሮፌሳይ እግዚአብሔር አሁንም እየተናገረኝ ነው። ለበቀይና በቀለ ተነስ። በቀይ ሰምተኛል? አቤት። አንተው ለአንድ ነው አይደለም ተጨነቀው። እግዚአብሔር አምላክ ትልቅ የከብት ማደለቢያ ይሰጣል። አሜን። ምን አልኩኝ? ትልቅ ከብት ማደለቢያ። አሜን። ብዙ ነገሮች ተሳክቶልኛል። ከድግምትም ከአስማትም ወጥቻለሁ። እግዚአብሔርን አመስግኑልኝ። አሁን እኔ ማደንቆ እዚህ እኔ ያለታ ነው የመጣሁት። ስመጣ እንግዲህ እግዚአብሔር እንዴት ጎበኘኝ ብዬ ተደነቅኩ። እግዚአብሔር ሰራው። ከድግምት ተፈታው። ብር ከ500,000 ብር በላይ አገኘው። እየተቀሳቀስኩበት ነው። አሁንም በትንቢት መንፈስ ተናገረብኝም። አሁንም የሚቀረኝም አለኝ። ሀብታም ትሆናለህ፣ በጣም ሀብታም ትሆናለህ አለኝ። ሀብታም ሆንኩ ማለት ይቻላል። እግዚአብሔር ተመስገን። አናወንት ናታዬ ነምኒ ነብይ ነያማኒ በቀላ አንጀምቱ ኢፈናተ ኮጋን ቀብዱ ባይ ጉባኤ ካናከይቸ ጅርታን አንጀ ጉኤን ስሪዳ ኢፈናተ ኮ ነምብቴ ብሪ ሊቀይ ፈደታና ኢፈና ካናብቴ ብሪ ሰልቀይ ፈደ ኢፈና ካ ብሪ ካና ቦሌቸ ኪያና ካና ቦሌቸ ኪያራን ኩማ ዲግደማ ፉዴ ደዴ ቢሳ አማ ብሪ ሳኒስ ነንዴ ቢሴ ብሪ ስናን አርገደ እንዶም አብት ዳንስ ትንጫሌ ማናስ ማናክራዳ አንጫሉን ይጃሬ ማኖራከ ያውጪ አቆማ ብሪን ብሪሳና እንጀደሱን ኪሲንኪ ያጉቱዳ ማንኪ ያጉቱዳ ይትንገማዴ ዋቀና ጋለተ ይፈዳ። ወንድማችን ያለው ያው መጀመሪያ በአማርኛ እንደተናገረው አንድ ወይፈን ያለ ወንድም አለኝ። እግዚአብሔር ሰው እኔ ነኝ ብዬ ወጣሁኝ። ድግምት ተደርጎብሃል አለኝ። በዛውም እግዚአብሔር ሰው ድግምቱ ተሰብሯል። ከዚህ በኋላ አንተ ተፈታሃል፣ ሀብታም ትሆናለህ ብሎ የነበረ የእግዚአብሔር ሰው ያለው ነገር ሁሉ ሆኖልኛል። እግዚአብሔርን አመስግኑልኝ እያለ ነው። ለመተሞ ካንተ ብሪ ዲባ አፍራፍሪ ካኖንቲ ቲቪ ካናራቲ ትገልቻ አይደ ፈካኖንቲ ካናራቲ ናንገልቼ ዴቪኤ ብሪ ኩሞኩዳኒስ ናንገልቼ። ሁለተኛ ላይ የሆነልኝ ደግሞ የእግዚአብሔር ሰው 400 ዘርዝሩ ብሎ ነበረ። ያንን 400 ብር ዘርዘራውኝ። ከቀጥዬም 10,000 ብር አስገባውኝ። ከናፍና ገለቴ ፈዳዳ ነብይ ካለነዋ ጅራችሱ አላዝና ጅራችሱ ወልብራ። ስለዚህ የእግዚአብሔርን ሰውና እግዚአብሔርን አመስግኑልኝ እያለ ነው። አንድ ትንሽ ወይፈን ከብት አያለው እና ትንሽ ወይፈን እና በጣም የሚገርመው ነው። ከብቶቹ የሚበጠበጡበት ጊዜ አለ። በጣም ይታወቃሉ። ውስጥ ምን እንደሆነ አይታወቅም። እንደውም የሚገርመው አንድ ጥቁር ሚል ከብት ሞቷል። የሞታ አያለው ከዚህ በፊት የሞታ አያለው። ሌላም እንደገና እንዲሁ
ቀንዱ ላይ ደግሞ ብረት የታሰረ ያለ የእግዚአብሔር መንፈስ እዛ ቤት ውስጥ ይሄ ወይፈን ያለበት ቤት ውስጥ ስለነሱ በደንብ የታከታ ገር ነው የመጣው አጥተው ወንድሜ እኔ ዱከም ነኝ ዱከም ነው የምትኖረው ጂማ ኩራ ባዲያም እግዚአብሔር አምላክ በቀይ በቀለማን ነው እኔ ነኝ በቀለ አንተ ነህ በቀለ ቺካሩ ቫሳ ፋራዲያማ ከማይ ፕሮፌሰር በቀይ አንተ ባለጠጋ ነው የምትሆነው ግን የሚገርመው ነገር አንተ ላይ ድግምት ተሰርቷል ከብቶች እንዲሞቱ ባዶጅን እንድትቀር የተደረገ ድግምት አለ የእግዚአብሔር መንፈስ በቀለን አሁን ፍተዋለኝ አሜን አሜን ምክንያቱ ወይፈን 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 ምን ነው ያንተ ወይፈን ነው የራስ ወይፈን ነው ወይፈን ማለት በሬ ያለ ሆነ ትንሽ አይደለም ልክ ነው አሜን አሜን አንተ ወንድሜ እግዚአብሔር አምላክ ባድ ሀብት ይሰጣል አሜን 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 ያንን ሰይጣን ስለሚያቅ አሁን ብዙ ነገር አስሮታል ብዙ ነገር ተጨብጧል አሜን ሉክ ከዚህ ሁሉ ሺ መካከል አንድ ወይፈን ያለው ሰው ብዙ ድግምት የተደረገበት ስሙ በቀለም ይባል አሜን እንዴት ነው አሜን እግዚአብሔር ካለ አለበት እንዴት ነው አሜን አትለኝማ እናንተ እግዚአብሔር አምላክ ድግምቱን ያፈርሳል ይሄን ሰው ይቀበዋል አሜን የሚያምን ሰው አለ እዚ አሜን ያዘው Jesus you are free በቀለ free በቀለ ወይፈናል አይ ፕሮፌሳይ እግዚአብሔር አሁንም እየተናገረኝ ነው ለበቀለና በቀለ ተነስ በቀለ ሰምተኛል አቤት አንተው ለአንድ ነው አይደለም ተጨነቀው እግዚአብሔር አምላክ ትልቅ የከብት ማደለቢያ ይሰጣል አሜን ምን አልኩኝ ትልቅ ከብት ማደለቢያ አሜን እና ብዙ ከብት ተሸጣለ አሜን በጣም ብዙ ከብት ይኖርሃል አሜን እግዚአብሔር አምላክ ሀብታም አደረገዋለሁ አለኝ አሜን ብዙ ብር አይ አሜን አሜን ደግ Jesus እኔ በመንፈሴ የማየው ከባድ ሀብት ነው ወንድሜ ይሄ አመት ሳይወጣ ተሰበስበዋል አልኩ አሜን ይመጣል በዚህ ይመጣል አሜን በኃይል በብርታት አይደለም እግዚአብሔር አምላክ you are going to be a prosperous person በቀይ personality እግዚአብሔር አምላክ prosperous ነው አለኝ ተቀበሉ በዛ ጋር የበረከት መንፈስ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።